ኢትዮጵያ በዘመኗ በርካታ ፈተናዎች ገጥሟታል። እነዚህን ፈተናዎች ግን በጀግኖች ልጆቿ አንድነትና ጥንካሬ አልፋ ዛሬ ላለው ትውልድ ክብሯን የጠበቀችና በክብሯ የማትደራደር አገር እንድትሆን አስችሏታል። በዚህ ተጋድሎ ውስጥ ሁሉም ኢትዮጵያውያን ለሀገራቸው ክብር የተዋደቁ ሲሆን፣ ሴቶችና እናቶች ቀላል የማይባል ሚናን ተወጥተዋል። በእጃቸው እህል ፈጭተው በጀርባቸው ተሸክመው ስንቅን ከማቀበል አንስቶ ለጦረኛ ተዋጊዎች ደጀን እስከመሆን የድሉ ተጋሪ ነበሩ። ዛሬም ኢትዮጵያ የተደቀነባትን የህልውና አደጋን ለመቀልበስ ልጆቿን አሰባስባ ዘመቻ ላይ ነች። የኦሮሚያ ሴቶች አደረጃጀት በክልሉ የሚገኙ ሴቶችን በማደራጀት ግንባር ላይ ላሉ ጀግኖች ስንቅ በማዘጋጀት እያቀረበ ይገኛል። በያዝነው ሳምንት በሀገር መከላከያ ሰራዊት ዋና መስሪያ ቤት በመገኘት የማይበላሹ ምግቦችን በማዘጋጀት አስረክበዋል። ለሀገር መከላከያ ሰራዊታችን በከፍተኛ ሁኔታ የተለያዩ ስራዎች እየሰራን ያለ ነው። ከሱ ውስጥ ዛሬ አንዱ የምናደርገው ነገር ማለት ነው ስንቅ የማስረከብ ፕሮግራም ነው። ይህም ስንቅ ስንል በአይነት በሶ፣ ቆሎ፣ ዳቦ ቆሎ፣ ድርቆሽ የመሳሰሉትን ነገር ግምቱ 11 ሚሊዮን 500 ሺህ ብር በላይ የሚገመትና ብዛቱ ከ1042 ኩንታል የሚሆን ዛሬ ለሀገር መከላከያ አስረክበናል። በአሁኑ ሰዓት የኛ ሴቶች በተደራጀ ክንድ ማለት ነው ከምንጊዜውም በላይ አንድነታችንን አጠናክረን የተነሳንበት ቀን ስለሆነ ይሄ ነገር እንግዲህ በዚያ አያቆምም ማለት ነው። ወደፊትም ለመስጠት ዝግጁ ነው። እንደ ሴቶችስ የሀገራችን ነባራዊ ሁኔታ ወደ ነበረበት ለመመለስ ምን መስራት አለብን የሚለው ላይ ነው የአዌርነስ ስራ በብዛት እየሰራን ያለ ነው። ይሄንን መሰረት በማድረግ በጣም ሰፊ ስራዎች ተሰርተዋል። ስንቅ የማዘጋጀት ስራ በሰፊው የተሰራበት ሁኔታ ነው አሁን እየተካሄደ ያለው። ከህዳር 3 ጀምሮ በተደረገው ሞቢላይዜሽን ወደ 4 ሚሊዮን ሴቶችን ያንቀሳቀሰ ነበር። ወደ 1548 ዩኒት ደም በሴቶችና ሴቶች ብቻ ስንለግስ ነበረ። ይህ ብቻ አይደለም፣ ወደ መከላከያን በሰው ኃይል ከመደገፍም አንጻር ወጣቶችን አጀግኖ ከመሸኘትም አንጻር የሚጠበቅብንን እያደረግን ነው ያለ ነው። ለኢትዮጵያ ክብር ነፍሳቸውን ሳይሰስቱ በጦር ግንባር እየተዋደቁ ለሚገኙ የኢትዮጵያ የቁርጥ ቀን ልጆች ሁሉም በሚችለው መልኩ ኃላፊነቱን መወጣት ይኖርበታል። ኢትዮጵያውያን አንድነታቸውን አጠናክረው የድሉን ቀን ማቅረብ ይኖርባቸዋል የሚሉት እናቶች የክልሉን ሴቶች በተለያዩ አደረጃጀቶች በማቀናጀት የሚያደርጉትን የስንቅ ማዘጋጀት ስራ አጠናክረው እንደሚቀጥሉ ነው የገለጹት። አንደኛ ወደ መከላከያ ሰራዊት መግባት ያለባቸው ልጆችን አጀግነው መርቀው እንደከዚህ በፊቱ አልቅሰው ሳይሆን ውጤታማ እንዲሆኑ ለሀገራቸው መቆም እንዳለባቸው ውጤት እንዲያመጡ መርቀው መሸኘት አለባቸው። አሁን በዚህ እንቅስቃሴ ውስጥ የምናደርገው ስራ ማለት ነው። መጀመሪያ ያደረግነው ንቅናቄን የፈጠር ነው። ሞቢላይዜሽኑን ካጠናከርን በኋላ ምንድን ነው ከዛ ደግሞ የመጣ ውጤት? አንደኛ ስንቅ እናዘጋጃለን፣ ደም እንሰጣለን፣ እንዘምታለን፣ አካባቢያችን እንጠብቃለን የሚለው ከህዝቡ ነው የመጣው ማለት ነው። በማስገደድ ሳይሆን በፍላጎት ሰው ሉዓላዊነትን ለማስጠበቅ ጦር ግንባር ከመዝመትን ባሻገር ስንቅ በማዘጋጀት ሰራዊቱን ማገዝ አለብን የሚሉት ያነጋገርናቸው እኒሁ ሴቶች ከዚህም በተጨማሪ የአካባቢያቸውን ጸጥታ ነቅተው መጠበቅ ይኖርባቸዋል ይላሉ። አንደኛ አካባቢን ሰላም መጠበቅ ነው። ከቤታቸው ጀምሮ የአካባቢያቸውን ሰላም ጸጉረ ለውጦች ለረብሽ የሚመጡ አካላትን ከሰላምን የአካባቢ ሰላምን እንዲጠብቁ የማድረግ ስራ አሁን የጀመርነውን የስንቅ ዝግጅትና የደም ልግሳ ፕሮግራምን በሚገባ የማስቀጠል ስራ ነው የምንሰራ ብለን የምናስበው። ከሰላም ከፍተኛ የሆነ ጥቅምም ጉዳትም ተጎጂዋም ሴት ነች፣ ከሰላም ተጠቃሚዋም ሴት ነች። ስለዚህ ሰላሙ የእኔ ነው ይመለከተኛል በሚል ነው የተነሳችውና ሚናቸው የጎላ ነው።